ጨሌውን አንተ ጨሌው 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 አሁን እሷ ምን ልታረጋት ነው ምን ልታረጋት ነው እሷንስ በክንክን በክንክን አርጋታለሁ ወዲ እሺ ወንድሞቹን ቢትሰቡቹን እሄንስ በሽታ ማን እየሰጣት እሺ እ ራስ ጨሌነ ጨሌ ከቤተሰብ ላይ መጣው ከቤተሰብ ረግረግረግ ብዬ ወንድሞቹ ላይ አበት አበት ሶሰኛ ነው ያውዛ ለያል ያውዛ ማንሱ እንትን እሱ የትኛው ቤተሰብ ነህ አንተ እሱ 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 ጋር ስንት ናችሁ ነው ሶስት ያላችሁት አለ የጨሌዎቹ ስንት ናችሁ ተቀላላ አረ ጉድ ነው ብዙ ነው ብዙ ነው ብዙ ናችሁ ቅጥል አረኳቸው ቤተሰቦቻቸው እንትን በምን በሞት በሞት ሁለቱንም በሞት ወሰድኳቸው እሷ ላይስ ምን አስበን የገባኸው እሷማ ታቃጥለኛለች ምን አስበን የገባኸው ነው ያልኩህ ለምን ገባህ እሷ ውስጥ እንድትይዘኝ ነበር እንድትይዘኝ እንድትይዘኝ ነበር መያዝ ማለት ምን ማለት ነው መያዝ ነው ምን ማረግ ነው አልቻልኩማ ኦኬ ለቀ ሄድ አሁን በጌታ በኢየሱስ ስም ቀጥል ቀጥል ሄድ ሄድ በኢየሱስ ስም እህቴ ተነሽ እንኳን ደስ አለሽ ጻውተሻል አይዞሽ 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 ሰላም ነው እንዴት ነሽ አይዞሽ አይዞሽ ነፃ ወጥተሻል አሜን ደስ ብሎሻል በጣም ምን ተሰማሽ አሁን ረፍት ረፍት ከየት ነው የመጣሽው ከዚሁ ከአዲስ አበባ ከአዲስ አበባ ወንድሞቼ እንጂ በጌታ ነሽ በጌታ ነኝ ጌታ ይመስገን ምንድነው በሽታ ችግርሽ የነበረው ስኳር ስኳር በኢየሱስ ስም ተፈወሽ አሜን ጌታና ክብሩላት Thank you.